ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የፋይናንሻል ማርኬት ኤንድ ኢንስቲትዩሽን ኮርስ ቻፕተር 4ን ኢንተረስት ፍሪ ፕሮዳክትስ ኤንድ ኮንትራክትስ የሚለውን ወይም ደግሞ ኢስላሚክ ባንኪንግ የሚለውን ቻፕተር ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንግዲህ ዛሬ ዲስከስ የምናደርገው ስለ ኢስላሚክ ባንኪንግ ወይም ደግሞ ኢንተረስት ፍሪ ፕሮዳክትስ ኤንድ ኢንተረስት ፍሪ ኮንትራክት ነው ማለት ነው። ሶ እንጀምር። ኦኬ so the concept of Islamic finance can be traced back about 1400 years ago, which means the Prophet Muhammad ጊዜ ነው እንግዲህ ይሄ ኢስላሚክ ፋይናንሲንግ ኮንሰፕቱ እንደተነሳ የሚነገረው ከ1400 ዓመታት በፊት ማለት ነው። But in recent history can be dated to the 1917 when Islamic banking in Saudi Arabia and United Arab Emirates which is launched. Islamic banking ምን ያደረገ መጣ? ኢስላሚክ ፋይናንሲንግ ብሎ በጣም እያደገ የመጣው ከ1970 በኋላ የመጀመሪያዎቹ ኢስላሚክ ባንኮች በሳውዲ አረቢያ በዩናይትድ አረብ ኤምሬትስ ላውንች እየተደረጉ ከመጡ በኋላ ነው። So Bahrain, Malaysia emerged as a center of excellences in 1919 under Islamic financing ማለት ነው። በጣም በኢስላሚክ ባንኪንግ ኤክሰለንስ አድርገዋል ተብሎ የሚጠቀሱት ሀገራት ናቸው በ1990 አካባቢ ማለት ነው። So it is now estimated that worldwide around US 2 trillion of assets are managed under the rule of Islamic banking. ስለዚህ currently ከ2 ትሪሊየን በላይ የሚያወጣ አሴት በኢስላሚክ ባንኪንግ ፋይናንስ ውስጥ እንደሚንቀሳቀስና ማኔጅ እንደሚደረግ ይገመታል ማለት ነው። ነገር ግን ኢስላሚክ ፋይናንስ ወይም ኢስላሚክ ባንኪንግ የምንለው ምን ማለት ነው የሚለውን ስናይ Islamic finance is based on the applications of Islamic law which is known as Sharia ማለት ነው። ኢስላሚክ ፋይናንስ የምንለው በኢስላሚክ ሎ ወይም በሼሪያ ላይ ዲፔንድ አድርጎ የሚሰራ የፋይናንስ አገልግሎት ነው። which means it is very much in the context of Islamic financing. They emphasized on justice and partnership. ስለዚህ ሼሪያ ላይ በተፈቀዱ የፋይናንሲንግ አክቲቪቲዎች ፍትሃዊነትና ፓርትነርሺፕን በያዘ መልኩ ብቻ የሚፈጸም የፋይናንስ ስርዓት ነው ኢስላሚክ ፋይናንስ የምንለው ማለት። The main principles of Islamic banking እዚህ ጋር ተዘርዝሯል። አንድ በአንድ እናያቸዋለን። Whether must be generated from a legitimate trade or asset-based investment ምን ማለት ነው እናየዋለን። Investment should have a social and ethical benefit to wide society beyond pure return. Risk should be shared and all harmful activities or haram should be avoided. እነዚህ ቤዚካል ፕሪንሲፕሎች ናቸው ኢስላሚክ ባንኪንግ ወይም ኢስላሚክ ፋይናንሲንግ እንዲኖር እኚህ ቤዚክ ፕሪንሲፕሎች ናቸው። ነገር ግን እስቲ አንድ በአንድ ነው the principles of Islamic banking ብለን ወይም Islamic finance ብለን እንዴ the first one, there is no interest rate charged on Islamic banking. በኢስላሚክ ባንኪንግ based on the Sharia ህግ ምንም አይነት ኢንተረስት ቻርጂንግ መኖር የለበትም። ገንዘብ በመናገኝበትም ጊዜ በመናበድርበትም ጊዜ ኢንተረስት ኢንካም ኢንተረስት ኤክስፔንስ የሚል መኖር የለበትም ነው። ለምን? it represented that interest ምን ማለታችን ነው? it represent a money itself being used to make a money. ገንዘብን ሊወልድ አይችልም። ገንዘብ አሴትን ሊወልድ ይችላል። አሴቱ ገንዘብ ሊያመጣ ይችላል እንጂ ገንዘብ በራሱ እንደ ኮሞዲቲ እንደ አሴት ገንዘብ ሊያመጣ አይችልም የሚል ፕሪንሲፕል ነው ሼሪያ ላይ ያለው። ስለዚህ ምንም አይነት ኢንተረስት ቻርጅ whether borrow lender lending activities በምናይበት ጊዜ ኢንተረስት ፍሪ መሆን መቻል አለበት። ገንዘብ ጀነሬትድ መሆን ያለበት ከአሴት ነው እንጂ ከገንዘብ አይደለም። ገንዘቡን የሚወልድ ከሆነ ኃጢያት ነው according to ሼሪያ it is haram ነው ኃጢያት ነው ያልተፈቀደ ነው እና always ቦሮሩ ነው ሪስኩን የሚወስደው ጀስቲስ የለውም። ምክንያቱም ዛሬ ገንዘብ ሰተነው በሆነ ኢንተረስት ሬት የሆነ ጊዜ እንዲመለስ እናደርጋለን። ገንዘቡን የትም ሊያደርገው ይችላል። ነገር ግን በሱ ኪሳራ ነው እኛ የምንጠቀመው።
ስለዚህ በኢስላሚክ ባንኪንግ interest rate it is not allowed ማለት no interest rate charging ማለት and under Islamic banking not all kinds of business which is allowed by sharia አይደል በsharia ያልተፈቀዱ ቢዝነሶች ሁሉም ቢዝነሶች በsharia የተፈቀዱ አይደሉም በsharia እንዳንሳተፍባቸው ወይም ደግሞ ፋይናንስ እንዳናረጋቸው የተከለከሉ ህጎች አሉ ለምሳሌ የአልኮል ኢንዱስትሪ ከሆነ ጋምብሊንግ ኢንዱስትሪ ከሆነ ድረግ ኢንዱስትሪ ከሆነ ፖርክ ወይም ኤኒ ይሄ የአሳማ ስጋን መሸጥ ሊሆን ይችላል ወይም የፖርኖግራፊ አክቲቪቲዎች ላይ ሊሆን ይችላል all these are it is not allowed by the sharia ማለት ነው ስለዚህ ሐራም ተብሎ harmful ናቸው መጥፎ ናቸው እንደዚህ አይነት ቢዝነሶች ስለዚህ እንደዚህ አይነት አክቲቪቲዎች ገንዘብ መግባት የለበትም ስለዚህ በአልኮል ኢንዱስትሪ ላይ ተሰማራ በጋምብሊንግ በድረግ በፖርክ በተለያዩ ሐራም ተብሎ በተፈረጁ አክቲቪቲዎች ላይ ከተሰማሩ ቢዝነሶች ኢስላሚክ ባንኪንግ ምን ያደርጋል ፋይናንስ አይሰጥም ከነሱም ገንዘብ አይወስድም ምክንያቱም በሼሪያው ስለማይፈቀድ ማለት The next basic principle of Islamic banking no speculation which means speculation is the event which is depends on the uncertainty conditions and it have high or extreme risks በጣም ከፍተኛ ሪስክ ያላቸው አንሰርቴን የሆኑ ወደፊት ሊሆኑም ላይሆኑም የሚችሉ አንሰርቴኒቲ ላይ ዲፔንድ ያደረጉ ትራንዛክሽኖችም ላይ መሳተፍ የለብንም ብሎ ኢስላም ባንኪንግ ወይም ኢስላሚክ ፋይናንስ ፕሮሂቢትድ ያደርጋቸው ለምሳሌ እንጂ ዴሪቬቲቭ ኮንትራክቶቻችን ፊውቸር ዴሪቬቲቭ ኮንትራክት ፊውቸር ኦፕሽን ኮንትራክት ኦር እንደዚህ አይነት ዴሪቬቲቭ ማርኬት ላይ ያሉ በአንሰርቴኒቲ ኦፍ ፎሬን ኤክስቼንጅ ትራንዛክሽን ኦር ኤኒ ጋምብሊንግ አክቲቪቲ all these kinds are or lottery chances or እንደዚህ አይነት አክቲቪቲዎች ላይ ኢንጌጅ ማድረግ የለብንም ተብሎ በሼሪያ ላይ ተቀምጧል ስለዚህ በኢስላሚክ ባንኪንግም ከሼሪያ ስለሆነ የሚቀዳው no speculations activities which is allowed by the Islamic banking and the basic principle ከኮንቬንሽናል ባንኪንግ ወይም ከመደበኛው ባንኪንግ የሚለየው ደግሞ ሌላ ኢስላሚክ ባንኪንግ ነው ሪስክ ሼሪንግ ነው ቦሮሩም ሌንደሩም ሪስኩን ሼር ማድረግ አለባቸው ገንዘብ አበድረን ባይመለስ ሁለቱም ጀስቲስ በተሞላበት መንገድ ሪስኩን ሼር ለምሳሌ አሁን ባለው ኮንቬንሽናል ባንኪንግ ተበዳሪ ይበድራል መክፈል ካልቻለ የተያዘው ንብረት ይሸጣል አይደል ማን ነው በርደኑ ያለው ማለት ነው ተበዳሪ ላይ ነው ሪስኩ ያለው ማለት ተበዳሪ ላይ ነው ነገር ግን በኢስላሚክ ባንኪንግ ጋር ስንመጣ አበዳሪው ተበዳሪው ሪስኩን ሼር ማድረግ አለባቸው ፓርትነርሺፕ መፍጠር ጆይንት ቬንቸር በመፍጠር ወይም በተለያየ መንገድ የሚመጣውን ሪስክ ቦሮወሩ ወስዶ ገንዘቡን በተፈቀደለት የቢዝነስ ኤሪያ ኢንቨስት አድርጎ ቢከስር they should share their ሪስኩን አብረው ነው ሼር ማድረግ ያለባቸው in the burden of borrower ባንኩ ማትረፍ የለበትም ነው የኢስላሚክ ባንኪንግ ቤዚክ ኮንሰፕት ሌላኛው wealth must be created from a legitimate business and asset based investment ቀደም እንዳለው በኢስላሚክ ባንኪንግ አሴት መፈጠር ያለበት ሌጂቲሜት ከሆኑ ቢዝነስ ከተፈቀዱ ቢዝነሶች ነው ቀደም ሐራም ብለን ከተጠቀስናቸው ከነሱ ውጪ በሆኑ ቢዝነሶች በሼሪያው በተፈቀዱ የቢዝነሶች ላይ ብቻ ተሳትፈን ከዛ የምናገኘው ሪተርን ነው ዌልዝ ጀነሬት ማድረግ ያለበት እና ኢስላሚክ ባንኪንግ በምን ላይ ቤዝድ ማድረግ አለበት በአሴት ቤዝድ ኢንቨስትመንት ላይ አሴት ቤዝድ ኢንቨስትመንት ማለት ለምሳሌ ለመኪና መግዛት ስንፈልግ ኦር የተለያየ ነገር ስንፈልግ ምን ሆናል ገንዘቡ ወደ አሴት ተቀይሮ አሴቱ ላይ ትርፍ ጨምረው ወይም ደግሞ አሴቱ ላይ something የሆነ ፕሮፊት ማርካፓቸው ወይም ደግሞ ፕሮፊት ማርጂናቸውን ይዘው ለከስተመር ይሸጣሉ እንጂ ቀጥታ ለምሳሌ አንድ በኮንቬንሽናል ባንኪንግ ብድር መበደር እንፈልግ 100 ሺህ ብር እንበደራለን ዜን ኢንተረስት ሬት በብሩ ላይ ነው የምንከፍለው በኢስላሚክ ባንኪንግ ግን አሴት ቤዝድ ኢንቨስትመንት ስለሆነ 100 ሺህ ብሩን ወስዶ ቤት ይገዛልና ወይ መኪና ይገዛልና ዜን የመኪናው ዋጋ ላይ ምን ያተርፋል ትርፍ የራሱን ትርፍ ይዞ ያንን ክፈሉ ነው እንጂ በገንዘቡ ላይ አይደለም በመኒው ላይ አይደለም ኢንተረስት የምንከፍለው አሴት ቤዝድ ኢንቨስትመንት መሆን አለበት ማለት በኢስላሚክ ባንኪንግ ስለዚህ these are the very basic principles of Islamic banking ማለት ስለዚህ ከኮንቬንሽናል ባንኪንግ ጋር የሚለዩት በምንድን ናቸው ወይም ከመደበኛው የባንኪንግ አገልግሎት ጋር የሚለየው በምንድን ነው ስንል the first one Islamic banking are not money lending institution but they work as a trading or investment house
ይሄ ገንዘብ ለማበደር አይደለም ኢስላሚክ ባንኩ ዓላማቸው ቅድም እንዳልኩት የተለያዩ አሴት ቤዝድ ኢንቨስትመንቶች እና ትሬዲንግ አክቲቪቲ ነው ከከስተመሮቻቸው ጋር ከተበዳሪዎቻቸው ጋር just like የንግድ ትራንዛክሽን ነው እንጂ አበዳሪ ተበዳሪ የሚለው ኮንሰፕት አይደለም ያለው ማለት but conventional banking ጋር ግን ስትመጣ the conventional banking are in the business of lending and borrowing based on interest ባንኩ አበዳሪ ነው ያኛው ግለሰብ ወይ ቢዝነስ ተበዳሪ ነው በተበደር ነው ብድር በገንዘቡ ልክ ኢንተረስት እንከፍላለን but this types of activity it is not allowed by Islamic banking the next one Islamic banking work under the social religions guideline that prohibited charging and paying interest and avoid all impressively transaction like gambling speculations but when you come to conventional banking we see no much restriction which is interest is the backbone of the conventional banking system አይደል ኢንተረስት ሬት ከሌለ ኮንቬንሽናል ባንኪንግ የለም ነገር ግን ኢስላሚክ ባንኪንግ ግን በኢንተረስት ሬት ላይ ሳይሆን ቤዝ የሚያደርገው ቅድም እንዳልነው just like trading transaction እንደ ንግድ ልውውጥ ባንኩ የሆነ ነገር ገዝቶ አትርፎ እንደሸጠ ነው እንጂ እንዳበደረ አይደለም ትራንዛክሽኑን ኮንሲደር የምናደርገው ወይም በዛ ልክ አይደለም የሚሰላው ማለት and risk and return share between investor and users of the funds ስለዚህ ቅድም እንዳልኩ ኢስላሚክ ባንኪንግ ላይ there is risk sharing አለ but conventional banking ጋር ስንመጣ predetermined rate of interest for investor and borrower risk not considered which means all ሪስኩን የሚወስደው ማን ነው ማለት ቦሮወር ነው ምንም አይነት ሪስኩን ሼር አያረግም ከኢንቨስተሮቹ ወይም ከባንኩ ጋር ማለት በኮንቬንሽን በኢስላሚክ ባንኪንግ ጋር ስንመጣ በኋላ እናያቸዋለን ሪስክ ሼሪንግ ሜካኒዝሞች ብዙ አሉ ማለት the Islamic banking do not permit financing on the industry that cause harms to the society such as alcohol or tobacco ሶሳይቲውን ይጎዳሉ ተብለው ለሚታመኑ እና በሸሪዓው የተቀመጡ ሶሳይቲው ላይ ጉዳት ያመጣሉ አልኮል ሊሆን ይችላል ቶባኮ ሊሆን ይችላል የመሳሪያ ንግድ ሊሆን ይችላል የወሲብ ንግድ ሊሆን ይችላል whatever የተለያዩ ቢዝነሶች ላይ ኢስላሚክ ባንኪንግ ኢንጌጅ ያደርጋል ኮንቬንሽናል ባንኮች ግን በህግ ለተፈቀዱ ማንኛውም በመደበኛው ህግ ማለት ለተፈቀዱ ማንኛውም አይነት ታይፕስ ኦፍ ኢንዱስትሪስ ኤንድ ቢዝነስ ይበደራል ኮንቬንሽናል ባንኪንግ ለምሳሌ የአልኮል ንግድ በህግ ይፈቀዳል ስለዚህ ለአልኮል ኢንዱስትሪዎች ለቢራ ፋብሪካዎች ለአረቂ ፋብሪካዎች ለዊስኪ ፋብሪካዎች ኮንቬንሽናል ባንኪንግ ብር ያበድራል ከነሱ ጋር ትራንዛክሽን ይፈጽማል ነገር ግን ኢስላሚክ ባንኮች ምንም እንኳን በህግ ቢፈቀድም ሶሳይቲው ላይ የሚያደርሰው ጉዳት አለ ተብሎ ስለሚታመን ለእንደዚህ አይነት ቢዝነሶች ፋይናንስ ያደርጉም ማለት ሌላኛው ኢስላሚክ ባንኪንግ have a strong sharia governing framework in terms of sharia board ስለዚህ ኢስላሚክ governing every transactionዎች approved የሚደረጉት በይሄ governing board አላት sharia board የሚባላል ስለዚህ ማንኛውም አይነት ትራንዛክሽኖች በsharia ቦርዱ አፕሩቭ ተደርጎ ወይም የsharia ህጉን እንደማይጥስ ሲረጋገጥ ነው approved የሚሆነው ማለት but in the conventional banks we have not that much framework የለንም ማለት ሌላኛው ኢስላሚክ ባንኪንግ Islamic banking products are usually asset backed in involving trading of asset or renting of property or participation on profit or loss ናቸው እናያለን በኋላ ኢስላሚክ ባንኪንግ አብዛኛው የምናያቸው ኮንትራክት ወይም የንግድ ልውውጥ እቃ ገዝቶ መሸጥ እቃ ገዝቶ ማከራየት ወይም አብሮ ሰርቶ ትርፍና ኪሳራን መካፈል እንደዚህ አይነት ኮንሰፕት ነው ያለው ኢስላሚክ ባንኪንግ but when you come to conventional banking ጋር ግን ስመጣ conventional banking treated monies as a commodity and lend it against interest as it is compensation ስለዚህ ገንዘብ ይሰጣል ለወሰድከው ገንዘብ ወለድ ጨምረ ተከፍላለ ኮምፐንሴሽኑ ምንድነው ኢንተረስት but Islamic banking ጋር ግን ኮምፐንሴሽን ምንድነው some price ለምሳሌ በ100 ብር የገዙትን ዕቃ በ150 ብር ሊሸጡት ይችላል ስለዚህ ኮምፐንሴሽን in terms of price ነው እንጂ in terms of interest አይደለም then relationship of customer and bank is the sellers or buyer or seller buyer or partnership agreement በኢስላሚክ ባንኪንግ ላይ በተበዳሪ በከስተመሩና በባንኩ መካከል የሚኖረው አግሪመንት እንደ ንግድ ነው አንዱ ሻጭ አንዱ ገዥ ወይም ደግሞ እንደ ንግድ ፓርትነር ኮንሲደር ይደረጋል እንጂ እንደ ዴብተር ኤንድ ክሬዲተር ወይም እንደ ቦሮወር እና እንደ ሌንደር አይደለም ኮንሲደር
የሚደረገው ማለት ነው። ኮንቬንሽናል ባንኪንግ ጋር ስንመጣ ግን we say ተበዳሪ ነው፣ ቦሮወር ነው፣ ሌንደሩ ደግሞ ሌንደር ነው። የአበዳሪና የተበዳሪ ግንኙነት ነው ያለው። ኢስላሚክ ባንክ ግን የሻጭና የገዢ ወይም የፓርትነር አግሪመንት ነው ያለው ማለት ነው። ለቅድም እንዳለው ኮምፐንሴሽን ኦልዌይስ ፕራይስ ነው በኢስላሚክ ባንኪንግ። በኮንቬንሽናል ባንኪንግ ግን ኮምፐንሴሽን ኦልዌይስ ኢዝ ኢንተረስት ማለት ነው። ኦኬ the source of fund in interest free bank። ስለዚህ ይሄንን ኢንተረስት ፍሪ ባንኪንግ under Islamic law run ለማድረግ how we can get a source of funds? The first one, funding by the owners or the equity, which means paid in capital or reserve, which means ከባለ አክሲዮኖች ነው የሚሰበሰበው። ለምሳሌ አይታችኋል እነ ዘምዘም ባንክ እነ ሂጅራ ባንክ ኢስላሚክ ባንክ ለመመስረት በሼሪያ ህግ መሰረት ኢስላሚክ ባንክ ለመመስረት ሲፈልጉ ለባለ አክሲዮኖች ምን ይሸጣሉ? አክሲዮን ይሸጡና ገንዘብ ይሰበስባሉ። ስለዚህ by from the owners ማለት ነው። ሌላኛው ደግሞ ኢስላሚክ ዴፕት ኦብሊጌሽን ኢንስትሩመንት just like ቦንድ እንደምንለው አክሲዮን ቦንድ ሸጠው ሌሎች ድርጅቶች ገንዘብ እንደሚሰበስቡት ኢስላሚክ ባንኮች ደግሞ ሱኩክ የሚሉት ቦንድ አላቸው፣ ኢስላሚክ ቦንድ የሚባለው ማለት ነው። ስለዚህ ሱኩክን በመሸጥም ገንዘብ ሱኩክ ወይም ኢስላሚክ ቦንድን እናየዋለን ምን ማለት እንደሆነ በኋላ። ሱኩክን በመሸጥ ኢስላሚክ ምን ማግኘት እንችላለን? ሶርስ ኦፍ ፈንድ ማግኘት እንችላለን። ኢስላሚክ ቦንድ ነው የሚባለው። short term or long term fund by issuing Islamic obligation instrument in financial markets such as sukuk በመሸጥ ማለት ነው። ሌላኛው ሶርስ ኦፍ ፈንድ የሚመጣው ለኢንተረስት ፍሪ ባንኪንግ ፍሮም ዲፖዚት ከስተመሮች ኢንተረስት ፍሪ ባንኪንግ የሚፈልጉ ከስተመሮች ከሚያስቀምጡት ዲፖዚት ሶርስ ኦፍ ፈንዳችንን ልናገኝ እንችላለን ማለት ነው። ለምሳሌ ዲማንድ ዲፖዚት የምንለው ዲፖዚተሩ ገንዘቡን ያስቀምጣል፣ ነገር ግን ትርፍ አይጋራ፣ ወለድ አያገኝም፣ ወለድ አይሰጠው፣ ምንም አይነት ፕሮፊት እና ሎስን ሼር ያደረግም፣ ሲምፕሊ ያለ ወለድ ያስቀመጠውን አካውንት እነ ሲቢኢ ኑር ምናምን የሚባሉ አሁን ወለድ ፍሪ አካውንቶች የምታዩቸው በሙሉ በፕራይቬት ባንኮች ያሉት እነዚያ ዲማንድ ዲፖዚት ናቸው። we deposit our monies without any interest and we cannot get any profit from the bank። ያስቀመጥነውን ገንዘብ ብቻ በምንፈልግ ጊዜ እናወጣለን። ኢንቨስትመንት አካውንት ደግሞ የምንላቸዋል the depositor need to share profit or loss with the bank investment account። ዲፖዚተር ኢንቨስትመንት አካውንት ከሆነ ገንዘባችን እናስቀምጣለን። ባንኩ ያንን ገንዘብ ወስዶ በሼሪያው ህግ በተፈቀዱ የቢዝነስ ኤሪያዎች ላይ ኢንቨስት አድርጎ የሚያተርፍ እና የሚከስር ከሆነ ትርፍ የምንጋራ ወይም ኪሳራን የምንጋራ ከሆነ ኢንቨስትመንት አካውንት እንለዋለን ማለት ነው። ስለዚህ ከነዚህ ታይፖች ለኢንተረስት ፍሪ ባንኪንግ የሚሆን ሶርስ ኦፍ ፈንድ ማግኘት እንችላለን ማለት ነው። ኦኬ ኔክስት ኢስላሚክ ባንኪንግ ፕሮዳክትስ ነው። አሁን ዋናው ቶፒክ እዚህ ጋር ነው። what are the contracts or what are the products that we get from Islamic banking? ከኢስላሚክ ባንኪንግ የምናገኛቸው ፕሮዳክት እና ኮንትራክቶች ምንድን ናቸው ስንል this Islamic product they serve to different business sectors, retail industries, government, anybody's ይቀርባሉ። ኢስላሚክ ብዙ ጊዜ እንደውም አንድ የሚባል ነገር አለ። ኢስላሚክ ባንኪንግ ወይም ኢንተረስት ፍሪ ባንኪንግ ኦንሊ ለሙስሊም ብቻ የተፈቀደ ይመስላል። ኖ ኤቭሪባዲስ ይሄንን ትራንዛክሽን መጠቀም የሚፈልግ ይሄንን አክቲቪቲው ወይም ኮንትራክቶችን ፕሮዳክቶችን አምኖ በህጉ መሰረት ኢንጌጅ ማድረግ ለሚፈልግ የትኛውም ሃይማኖት ተከታይ ቢሆን ዘምዘም ባንክ ላይ ቢሆን ሂጅራ ባንክ ላይ ቢሆን የትኛውም ኢስላሚክ ፋይናንሲንግ በሚሰጡ ተቋማት ላይ መገልገል ይችላል ማለት ነው። ስለዚህ ኢንስትሩመንት ኦፈርድ ባይ ሞስት ኦፍ ኢስላሚክ ባንክ ወርልድ ዋይድ። ስለዚህ በኢስላሚክ ባንክ ኦፈርድ የሚደረጉት ኢንስትሩመንቶች በሶስት እንከፍላቸዋለን። ኢኩዊቲ ፓርትነርሺፕ ቤዝድ ፕሮዳክትስ፣ አሴት ቤዝድ ፋይናንሲንግ ኤንድ ትሬዲንግ ፋይናንሲንግ እንላቸዋል። ምንድናቸው ልዩነታቸው? እያንዳንዳቸውን አንድ በአንድ እናያለን በሚቀጥሉት ስላይዶች። ነገር ግን ኢኩዊቲ ፓርትነርሺፕ ስንል there is some partnership between the two parties ማለት በባንኩና ገንዘብ በሚወስደው ወይም ደግሞ በከስተመሩ መካከል የሆነ የቢዝነስ ፓርትነርሺፕ ያላቸው አግሪመንቶች፣ ለምሳሌ ሙሻራካ የምንላቸው ማለት። አሴት ቤዝድ ደግሞ የምንላቸው allow the bank customer to finance car, home or business supplies or other major purchase just like ባንኩ ገዝቶ ይሰጠናል፣ እኛ እንከፍላለን በተለያየ አግሪመንት ማለት። ትሬዲንግ ፋይናንስ ደግሞ የምንላቸው ሾርት ተርም ሊኩዊዲቲን ሶልቭ ለማድረግ የኢንዲቪዥዋል ወይም የኮርፖሬሽንን ከኢስላሚክ ባንክ ጋር የምንገባቸው የኮንትራክት አይነቶች ዲፈርድ ፔመንት ሊሆን ይችላል፣ ዲፈርድ ዲሊቨር ሊሆን ይችላል፣ ዋቴቨር ኢት ኢዝ። ነገር ግን አሁን እስቲ አንድ በአንድ እንያቸው።
ኢኩዊቲ ፓርትነርሺፖችንም አሴት ቤዝድ ፋይናንሲንጎችንም ትሬድ ፋይናንሲንግ ምላቸውንም አንድ በአንድ እንላቸው። the